የብድር አገልግሎት ዋስትና ካላቸውና ከተማ ብቻ ከሚኖሩ ሰዎች ወጥቶ ወደ ገጠሩም የህብረተሰብ ክፍል እና ወደ ጥቃቅን ቢዝነሶች መሄድ አለበት የሚል አቋም ይዞ እየሰራ ይገኛል። ከዚህ ውስጥ አንዱና ዋነኛው በዛሬው ቀን የተገለጸው የታታሪዎቹና የቀጠሌዋን ፕሮግራም ነው። የዚህ ፕሮግራም ዋናው ዓላማ ለአሸናፊዎቹ ሽልማት መስጠት ለአሸናፊዎቹ ብድር መስጠት ሳይሆን በዚህ በጥቃቅንና አነስተኛ ቢዝነሶች አከባቢ በሰፊው ባንኮች ገብተን መስራት አለብን የሚለውን መልእክት ለማስተላለፍ ነው። የባለፈው አመት ኦፕን አርገናል። በኦንላይን አፕላይ ማድረግ ለሚፈልጉ ብዙ ፍሌክሲቢሊቲ አልነበረውም፣ ግን ኦንላይን አፕላይ እንዲያደርጉ ኦፕሽኑን ክፍት አርገን አብዛኞቹ በተለይ ወጣቶችና ከተማ አካባቢ ያሉ ኦንላይን አፕላይ አርገዋል። እንደዛ ደግሞ ኦንላይን አፕላይ ማድረግ ለማይችሉ ደግሞ በአገሪቱ በሙሉ ባሉ በአዋሽ ባንክ ቅርንጫፎች ውስጥ ያላቸውን የቢዝነስ ሐሳብ እኛ ባዘጋጀነው የአፕሊኬሽን ፎርም እንዲያስገቡ የሚቀጥለው ዙር ላይ በተቻለ መጠን ሌሎች ከአዲስ አበባ ውጪ ያሉ ከተማዎች ጋር አፕሊካንቶችም ወደ ፋይናልም የሚሄዱት ተደራሽ እንዲሆን አንዱ በደም ፎከስ አርገን የምንሰራበት አቅጣጫ ይሆናል። በተጨማሪ ባለፈው 20 በመቶ ያህል ነበሩ የሴቶች ሴት አመልካቾች፣ የዚህንም ፐርሰንቴጅ በተቻለ መጠን ከፍ አርገን እድሉን መስጠት እንፈልጋለን። ታታሪዎቹና ቀጠሌዋን በአዋሽ ባንክ የተመዘገበ ብራንድ ነው። ለአንድ አመት የምናረገው ነገር አይደለም። በየአመቱ የሚቀጥል ውድድር ነው። በየአመቱ አዳዲስ ተሸላሚዎች ይመጣሉ። በየአመቱ አዳዲስ ብድር ያላገኙ ሰዎች ያለ ዋስትና ከአዋሽ ባንክ ብድር የሚያገኙበት መንገድ ነው። እንግዲህ በዛሬው ዕለት ፎርማሊ የታታሪዎችና የቀጠሌዋን ፕሮግራም ውድድር መጀመሩን በይፋ አበስራለሁ።